ሰላም ሰላም ውድ የዘመን ሾው ቤተሰቦች እንደምን አላችሁ? እንግዲህ ቃል በገባንላችሁ መሰረት ዛሬ እጅግ አስተማሪና ለዋጭ ፕሮግራም ይዘንላችሁ መተናል። ዮናስ መለሰ እንኳን ደህና ዛሬ እንግዲህ ስለ ወጣትነትና ወጣትነትን የተገናኙ የተለያዩ ርዕሰ ጉዳዮች ላይ እያነሳን እንወያያለን። በወጣትነት ይሄ ማግባት፣ መውለድ፣ ጓደኛ መኖር እንደው ዘመናችን አልባከነም ለመባል በቂ ነው ወይም ደግሞ እሱ ብቻውን አልባከነም ዘመን ያስብላል ተስባለ ነው? ሰዎች ሲወለዱ እድሜያቸው እየጨመረ ሲሄድ እያደጉ ሲሄዱ ለእነሱ የሚሰማቸው ምንድነው? ወደ እድገት ደረጃ እየመጡ ያሉ ይመስላቸዋል። እና እኔን ምናስባለሁ ወደ ሞት ነው። እና ወጣትነትን እንደ ሽማግሌ ነው እየኖርኩት ያለ። ወጣትነት